ሪሞቱ ስለተቀየረ ዳንሳችንን እንቀይር ከኤርሚያስ ለገሰም። ክቡር ጠቅላይ ሚኒስትር አብይ አህመድ እንኳን ወደ አገሮት ኢትዮጵያ ተመለሱ መቼም በሰላም ተመለሱ እንዳልል የአገራችን የሰላም ሁኔታ ከድጡ ወደ ማጡ መሄዱ ጋድ ወጥቷለም እርስም ከወትሮ በተለየ ሁኔታ ፎቶ ሳይነሱ መመለሶ ሳያሸበርቅና ሳይደምቅ በሀፍረት አንገቶውን መቅላቶ ልባችንን አድምቶታለም እኛም በዋሽንግተን ዲሲና አካባቢ የምንኖር የእርስ ተደማሪዎች በተፈጠረ ሁኔታ በእጅጉ አዝነናል ተቆጭተናልም ይህም ሆኖ ከሞስኮ ከተመለሱ በኋላ ለኢትዮጵያ ህዝቦች ያስተላለፉትን መግለጫ በጥሞና ተከታትለነዋል ክቡርነቱ ይቺ ህዝቦች የሚሏትን ኢህአዲጋዊ ቃላት ባትመቸንም በመልእክቱ መሬት የማይወድቁ ቁም ነገሮች አንስተዋልም በመግለጫው ላይ መደመር የሚለው ቃል የብልጽግና ጉዞ በሚለው መተካቱን ብንጠረጥርም ያቀረቡት ማስጠንቀቂያ የመደመር ጉዞን አመላካቹን አግኝተነዋልም ከእነዚህም ውስጥ ስንዴውን ለይተን አረሙን እንነቅላለን የህገ በላይነት እናስከብራለን አጥፌዎችን ህግ ፊት እናቀርባለን የሚከፈለውን መስዋዕትነት በሙሉ ያለማወላውል እንከፍላለን ማለተውን በጥሞና ተመልክተናል ክቡር ጠቅላይ ሚኒስትር እኛ ከእርሶ ጫማ ስር መዳከራችን ምርጫችን የብሔር ፖለቲካ አጥፍተው ወደ ኢትዮጵያዊነት ማማ ይወስዱናል ብለን በመቶ ፐርሰንት በማመናችን ነበርም የእኛ ምኞት ሁሉም ኢትዮጵያ የቻ ሀገር የጋራ መሆኗን እንዲረዳና ኢትዮጵያዊነት በተባለ ጥልቅ የአገር ሴት ዙሪያ እንዲሰባሰብ ነው ይህ ሐሳብ ደግሞ የሚኒሊክ ቤተ መንግሥት ገብቷል ብለን እናምናለን አሁንስ እናምን ነበር ብንል ሳይሻል አይቀርም ክቡር ጠቅላያችን ወደ ተነሳንበት ዋና ቁም ነገር እንድንመለስ ፍቃዱ ይሆን ከዛ በፊት ግን አስቀድመን መለስተኛ ማብራሪያ የሚያስፈልገው ጥያቄ እናንሰም እርስ ለኢትዮጵያ ህዝቦች ባስተላለፉት መልእክት ውስጥ ስለ ስንዴና ረም አንስተዋልም ማን ነው ስንዴ ማን ነው አረም ማን ነው በላይነት የማያስከብረው ማን ነው አጥፊ መቼ ነው አጥፊዎች ወደ ህግ የሚቀርቡት መግደል መሸነፉ ነው ይቀራል ወይስ የገደለ በወንጀሉ ልክ ይቀጣል በእኛ እምነት የህግ በላይነት የማያከብሩ አጥፊዎችና ከስንዴ ጋር የተደባለቁ አረሞች በቀደም ተከተል ጀዋር መሐመድና ፕሬዚዳንት ሽመልስ አብዲሳ ናቸው እናም ክቡር ጠቅላይ ሚኒስትር በመግለጫው እንደገለጡት ያለማወላውል መስዋዕትነት ለመክፈል ቁርጠኛ ከሆኑ እርምጃ መውሰዱን ከእነዚህ ጸረ ኢትዮጵያ ኃይሎች ይጀምሩና እኛም በኩራት ከቀኝ ጎኖ ሰለፍ ክቡር ጠቅላያችን ታዲያ አደራውትን እንደ ለመዱት ፈርተው ዳውላውን እየቀጠቀጡ እንዳያሳፍሩ አረሙን ትተው ስንዴውን እንዳይነቅሉ ህገወጡም በክብር ሸኝተው ምስኪን ወደ ጦል ላይ ማጎሪያ ካምፕ በመውሰድ በበሽታ እንዳይቀጡት ብለን ነው አምና ቄሮና አዲስ አበቤን እንዳደረጉት ማለት ነው ቄሮ አህየ አዲስ አበቤ ዳውላ አሁን እንኳን ያሰላለፍ ለውጥ ባይኖርም የቦታ ለውጥ አለ ለምሳሌ በአሁኑ አሰላለፍ ጀዋርን በሀያል እንመስለው እንችላለን ከዛም አልፎ ጓድታዬ ደንደና በኖቤል ሽልማትና የመደመር መጽሐፉ የቀኑ ቅናተኛ ብሎታል ጓድታዬ በዚህም አላረፈም ለመደመር ምስጋና ይግባውና ለዚህ ሁሉ ውጥንቅጥና ሕይወት መጥፋት ተጠያቂ አህያው ነው ብሎ እኛንም አስደስቶናልም በሌላ በኩል ከቀደምት ልምድ በመነሳት ስጋት ጭሮብናል ስጋታችን ጓድታዬ እንደ ጓድ አለሙ ዳውላ እንዳይሆን ነው ዳውን ለውታዬ የተመልሶ እንዳይመጣ አንሰጋለን ክቡር ጠቅላይ ሚኒስትር የጠረጠረ የሚሆን ከሆነ ጉዳችን ይፈላል በተቃራኒው ከሆነ እንደ ሰሞኑ አንደበታችን ይተሳሰራል አንገታችንን እንደ ደፋን እንቀራለን ክቡር ጠቅላይ ሚኒስትር ሀቁን ንገሩን ካሉ በዚህ መልኩ መቀጠል ሰልችቶናል እጅጉን ደክሞናል ነጻነታችንን የምናገኝበት ቀን እንደ መጽሐት ቀን አፍቆናል። እንደ ድሮ ቀና ብለን መንቀሳቀስ የምኞታችን መዳረሻ ሆኗል እንደ ሰገሌው ዘመን ደረታችንን ገልብጠን ኮፍያችንን ዝቅ ሳናደርግ መንጎ ማለል እንፈልጋለን ከቅርብ ጊዜ ወዲህ በህብረተሰቡ ዘንድ ያገዛዝ አፈቀላጤ መባላችን አስመርሮናል በስካይላንድ በሲልቨር ስፕሪንግ በአሌክሳንድሪያ በዲሲ በሜሪላንድ በቨርጂኒያ ሳንሸማቀቅ መዝናናት አምሮናል እንደ እውነቱ ከሆነ እኛ የእርሶ የለውጥ አጋዦች ዕድሜ ልካችንን ሕዋት ሰባት ዓመት መቀሌ መሸጉ ጌታቸው አሰፋ ደብረ ጽዮን ጌታቸው ረዳ በማለት የሞቱ ዓሳዎች ላይ ማላከካችን በሕዝቡ ዘንድ ተባኖብናል ተነቅቶብናል ይልቁን እስከ መጠን በላይ በመደጋገማችን የተነሳ ኤጭ አውነስ በዛ የሚለን በስቷአለም የክረም ወራት እየመጣብን ተቸግረን እንጂ አንዳንድ ወዳጆች ዘለግ ያለ ረፍት ወስዳች ተመለሱ በማለት የሰጡንን ምክራ ሀሳብ በተገበር ነው ምን ያህል ደስ ባለን ይህን ደካማና ውስጡ ተበርብሮ ያለቀ ሥርዓትን ሸፋፍኖ የችግሩ ምንጭ ሕዋት ነው ብሎ ከማቅረብ ረዘም ያለ ጊዜ ረፍት መውሰድ ሳይሻል አይቀርም በዚህ አጋጣሚ እርስ ማለትም አሳስጋሪው መረቦትን ወደ መቀሌ ብቻ መዘርጋቱ ብዙ ሰው በቂም በቀል አቅጣጫ ማስቀየሻ እየወሰደቡት መሆኑን መግለጡ ይጠቅሞታል ብለን እናስባለን በተለይ ከውስኪ መጠጥና ሆቴል ጋር አያይዘው በተከበረው የመቶ ፐርሰንት ፓርላማ ያቀረቡት ትችት አመድ በዱቄት ይስቃል አስመስሎቦታል በእርሰ ዙሪያ ከተሰባሰቡትና የሆቴል ቀለብ ተቆርጦላቸው የሚንፈላሰሱት ዘመናዊ አረቄና ቁንዱፍቱ ገልበጠው እንቢራቸው የሚያዙሩት ከቁርሳ ጀምሮ መሆኑን አጥተውት አይደለም የመንግስትና የፓርቲ ጋዜጠኞች ነከሊን ከቀጠር በኋላ ጀምሮ ቃለ እንድታደርጉ የሚል ቀጭን ትእዛዝ በፕሮፓጋንዳው ዘርፍ ከተሰማሩ የወደድ ካድሮች መሰጠቱን ካልሰሙኛ ከዋሽንግተን ዲሲ መረጃ ልንሰጠት እንፈልጋለን አሁንም አንዳንዶች ከመደመር መጽሐፍ ገምጋሚነት አልፈው ኢትዮጵያን ወክለው ከእርስ ጋር ተደራዳሪ ሆነው በራሺያ ስንመለከታቸው እንድንጠራጠር አድርጎናለም እውነት ይህ አንዳንዶች የሚሉት ተረኝነት አለወይ ብለን ለመጠየቅ ተገደናል ክቡር ጠቅላይ ሚኒስትር ሌላም የሚጨንቀን ነገር አለ አንዳንድ የቀድሞ ወዳጆቻችን አስቤዛ ለመሸመት ገበያ ወይም ሾፒንግ ስንሄድ ቡና ለመጠጣት ስታርባክስ ስንገባ መድኒት ለመግዛት ሲቬስ ሄደን ሲያገኙን ጥሩ መልክ አያሳዩ ነው ጥቂቶቹ አውጥተው ግጥሙና ዜማው ስለተቀየረ ዳንሳችሁን ቀይሩ ብለው ምክራ ሀሳብ ይለግሱናል አልፈው ሄደው ይቆጡናል በርግጥም ግጥሙ ሙሉ ለሙሉ መቀየሩን ከቀደመ ወዳጃችን በተጨማሪ መካሪያ ዘውንቶችን ስናገኛቸው በገደም ዳም ጆሮ ለባለቤቱ ባዶ ብን እንጂ ዜማውም እየተቀየረ መጥቷል እያያየ ነው ህዝብ ኢትዮጵያዊ ከዝምታ አልፎ ወደ አደባባይ ተቃውሞ ይሄዳ ነው ወደ ሰላማዊ ትግልም ሽግግር እየታየ ነው ይህ የማይቀርዳው ነው መጥቷል ክቡር ጠቅላይ ሚኒስትር ቀደም ብለን እንደጠቀስ ነው የእርስ ደጋፊዎቹንን በዋሽንግተን ዲሲ አካባቢ የምንኖሩ ዜጎች ከፍተኛ ፍራቻ ውስጥ ገብተናል ሞጋቾቻችን በወደድ ውስጥ ያለው የለውጥ አይል ብዛቱ ስንት ነው የሚለውን ሚጢጢ ጥያቄ እንኳን መመለስ አቅቶናል የኦሮሚያ ክልላዊ መንግስት ፕሬዚዳንቱ አቶ ሽመልስ አብዲሳ የለውጥ አይል ነው የወደድ ፕሮፓጋንዳ ድርጅት ጉዳይ ኃላፊ አቶ አዲሱ አረጋ የለውጥ አይል ናቸው የኦሮሚያ ፖሊስ ኮሚሽን ኮሚሽነሩ የለውጥ አይል ናቸው ማዕከላዊ ኮሚቴ ና የፓርቲ ጽፈት ቤት ካድሬው ታየ የለውጥ ሀዋርያ ነው ክቡር ጠቅላይ ሚኒስቴር አሁን ለደረስንበት መጥፎ ሁኔታ በአንድ ነገር መግባባት ያለብን ይመስልናል በሀገራችን ኢትዮጵያ ዛሬ የተለኮሰውን የእልቂት ሁኔታ የፈጠሩት ወይም የመጀመሪያውን ጥይት የተኮሱት የለውጡ ኃይል ተብለው ሲሾሙ የነበሩ ያገዛዝም ቁንጮ ናቸው ከቅርብ ጊዜያት ወዲህ እንደኛ ያለምንም ቅድመ ሁኔታ መደምር የተሳ ዜጎችና የኢትዮጵያ የቅርብ ተመልካቾች ልዩ ትኩረት ሀገራችን እየተበተነች የእልቂት ማዕከል የሆነችበት ምክንያት የእርስ ቀኝ እጆች እንደሆኑ ምስክርነት እየሰጡ ነው በዚህም ምክንያት አሁን የደረስንበት ደረጃ የእርስም መንግሥት ለማዳን የማንችልበትና ራሱም ቢሆን በምንም የጉልበት መጠን እየተቆጠረ ዕድሜውን ለመቀጠል ከማይችልበት ሁኔታ ላይ ደርሷልም ባለፉ ሁለት ዓመት ከእርሱ አገዛዝ ጋር የቆየ ነውም ቢሆን ምንኛ በውርደት አዘቅት ውስጥ እንደ ሰመጥን የተረዳንበትና በተግባርም ያፈርንበት ወቅት ላይ እንገኛለን ክቡር ጠቅላይ ሚኒስትር ሰሞኑን የደረሰውን የጭካኔ መጠን በገጀራ መንጫ ድንጋይና ጥይት የወደቁትን ዜጎች ፍጅት ስናጤን ኢትዮጵያችን እየወደቀች የምትገኝበትን መቀመቅ ስንገመግም የሚያመላክተን ነገር ስርአቶ ከእርስ ቁጥጥር ውጭ መሆኑ ነው ምናልባትም ባሳለፍነው ሳምንትና አሁንም የቀጠለው የዘርፍ እጅት ሥርዓቱ ወደ ሕዝብ አሸባሪና ወደ ጸረ ሰላም ተግባር በሰፊው ተቀይሯልም ተረኛው ገዢ መደብ የሥልጣን ጥማት ወደ ጸረ ሕዝብ ተቀይሯል። ከእርስ አቅም በላይ የሆነው ሥርዓት በጥልቀት ለተመለከተው የቀድሞ ዘረኛና አምባገነን ሥርዓት ወራሽ መሆኑን ነው ይህን በጥሞና ለተመለከተ በቀጣይ በዚህ መልኩ የሚመጣው አዲስ ሆኗል ሰላምና እኩልነት የማይመጣ የገበላይነትና ዲሞክራሲን የማይወልድ መሆኑን የሚያመላክት ሆኗልም ኢትዮጵያ መንግስት መመስረት እንደማይችልም ከወዲሁ የሚያሳይ ነልም ክቡር ጠቅላይ ሚኒስትር ለተራዘ መውራት ብዙውን ኢትዮጵያ ጭንቀት ውስጥ እንዲገባ ያደረግ ነው አንድ ከባድ ጥያቄ በመጠየቅ ድርድር በማስገባት ነበር ይኸውም የእርስ መንግስት ከወደቀ በኋላ የሚተከው መሪ አይኖርም በምትኩም በአገሪቱ ላይ ሽብርና እልቂት ይነቅሳል የዘር ግጭት ተነስቶ እርስ በርስ መጨራረስ ይከሰታል ኢትዮጵያ ወደ ሶማሌና ሱሪያ ትቀየራለች በማለት እናስፈራራ ነበር የእርስ መንግስትንም ቲንሽ ፋታ እንስጠው ማለት ስንሰብክ ነበር ይሁን እንጂ በእርሱ የሥልጣን ዘመን ዓመፁና የዘርፍ እጅቱ ተጠናክሮ ቀጠለ እንጂ የቀነሰ አይደለም የቀድሞ ጠቅላይ ሚኒስቴር ኃይለማርያም ደሳሌም በቅርብ ጊዜ ከጀርመን ድምፅ ጋር ባደረጉት ቃለምልስ ባለፉት ሁለት ዓመታት የደረሰው ልቂትና የእኔ የስድስት ዓመት ቢደመር ያአሁኑ ይበልጣል የሚል መርዶ አሰምቷልም የባለሥልጣናት ማጋጣነት ዘረኝነት ወራሪነት የተደራጀ ሌብነትና ዝርፊያ ፍርደ ገምድልነት ተባብሶ ቀጥሏል ዜጎች ከቦታ ቦታ መንቀሳቀስ የማይችሉበት ሁኔታ ተፈጥሯል በአጭሩ ተረኝነትና ስርዓት አልበኝነት በሰፈነበት ሁኔታ መያዣ መጨበጫ ያጣው ስርዓት ሽብርተኝነት እንደ ዋነኛ ማስፈጸሚያ መሳሪያ መጠቀም የማይቀራቁኖ ቁልጭ ብሎ ታይቷል በሌላ በኩል ስልጣን ለመረከብ የተዘጋጀ የሌለም ለሚለው መከራከሪያችን እየቀረበ ያለው ታሪካዊ ትንታኔ በቂ ምላሽ መስጠት አልቻልም ቀዳማዊ ኃይለ ሥላሴን ኮሎኔል መንግሥቱም ይተከዋል ብሎ ማን አሰበ ኮሎኔል መንግሥቱም መለስ ዜናዊ ይተከዋል ብሎ ያሰበ ነበር መለስ ዜናዊ ሞቶ ኃይለ ማርያም ደሳለኝ የሚኒሊክ ቤተ መንግሥት ይገባል ማን አለ ለመሆኑ አብይ አህመድ የሚባል ግለሰብ ከሦስት ዓመት በፊት ስንቶቻችን እናውቃቸዋለን። ስለዚህ መጠየቅ ያለብን በምንም መንገድ የሚመጣው መንግሥት ባሕርያት የምንፈልገውን ፍትህና ዲሞክራሲ ያመጣልናል ወይ የሚለው ይሆናል በአሁኑ ሰዓት የአንድን ስርዓት ባፍጢሙ መድፋትና የአዲስ ስርዓት መወለድ ለመግለጥና ትሩፋቱን ለመጠቁም ማንም እርገጠኛ አይደለም ይልቁንስ የማይቀረውን የስርዓት ለውጥ አምኖ ተቀብሎ ስለሚወለደው አዲስ ስርዓት መነጋገሩ ሳይበጅ አይቀርም ከኢትዮ 365 ሚዲያ ጋዜጠኛው ኤርሚያስ ለገሰም